ክብር ለጌታ ይሁን። አሜን። እኔ ስሜ ናርዶስ እባላለሁ። የመጣሁት ከአዲስ አበባ ነው። የመጣሁት የካቲት 30 2011 ነበር። ሲንግልስ ዴይ ላይ ነበር የመጣሁት። የመጣሁትም ለስድስት አመት ጓደኛዬ አሜሪካን ሀገር ነው የሚኖረው። ግን ሁሉ ጊዜ ነው የምንጣላው፣ የምንጨቃጨቀው። እመጣለሁ ይለኛል፣ እመጣለሁ ይለኛል፣ ግን አይመጣም። በጣም ደክሜ ነበር ማለት ነው። ከሱ ጋር ያለኝን ሪሌሽንሺፕ አቋርጬ ሌላ ምሪት ፍለጋ ሰምቼ ነበር የመጣሁት ማለት ነው። የዛኔ ስመጣ የጌታ መንፈስ እዚህ አካባቢ ነበር የተቀመጥኩት። ለስድስት አመት እመጣለሁ እመጣለሁ ብሎ የቀረብሽ ሁሌ ተጻጽፋችሁ ተደዋውላችሁ እመጣለሁ ብሎ የቀረብሽ እህት እዚህ አካባቢ አለሽ ነይ፣ እሱን ሰሜን አሜሪካ ላይ አየዋለሁ አለ። የጌታ መንፈስ እንደዚህ ይናገረኛል። አንድ ሰው እየተጻጻፈ ያለው እየተጻጻፈ ያለው የምትጻጻፊው ሰው ከአገር ውጪ ነው ያለው፣ ግን ሁልጊዜ እመጣለሁ ይላል። በዚህ አመት ይላል ያሳልፋል፣ በዚህ አመት ይላል ያሳልፋል። እመጣለሁ እመጣለሁ ነው ነገሩ። የት ነው ያለሽው? አይ ፕሮፌሳይ፣ እግዚአብሔር አምላክ ላንቺ የሚነግረኝ ነገር አለ። ወጣሁኝ። ከዛ ሁልጊዜ ደግሞ የምንጣለው እኔና እሱ መስከረም መስከረም ላይ ነው። መስከረም ላይ እመጣለሁ ብለን ብዙ ቅድ ካወጣን በኋላ መስከረም ላይ ፌል ያደርጋል ማለት ነው። እንለያይና እኔም በቃ የእሱን ነገር ጨርሼ ኦሬዲ ሌላ ምሪት ፍለጋ ነበር የመጣሁት እንጂ እሱም አግቢ አልመጣም ከዚህ በኋላ ብሎኛል። አትጠብቂኝ። በእርግጥ ነግሮኛል ብዙ ቻሌንጅ ያለበትን የአሜሪካን ሀገር ብኖርም ምንም የተሳካልኝ ነገር የለም። እንደውም ሞቴን ነው የምፈልገው። ራሴ እንዴት እንደማጠፋ እግዚአብሔርን እየጸለይኩ ነው። ጊዜሽን እድሜሽን አልጨርስብሽ፣ የሴት ልጅ እድሜ ትንሽ ስለሆነ አግቢ ከዚህ በኋላ እንዳትጠብቂኝ ብሎኛል። እኔም ጨርሻለሁ የእሱን ነገር። በዙሪያዬ ብዙ ሰው ስለነበር ሌላ ሰው እግዚአብሔር ምሪት ይሰጠኛል ብዬ ነበር የመጣሁት። የእግዚአብሔር መንፈስ ግን እኔ እውነት የእግዚአብሔር ሰው ከሆንኩ እውነት የእግዚአብሔር ባሪያ ከሆንኩኝ እግዚአብሔር ወደዚህ ምድር ልኮኝ ከመጣው እነዚህ ሁለት ነፍሳቶች አይለያዩም። መስከረም ላይ ሲፈራረሙ አየሁ አለ። መስከረም ወር ላይ ስትፈራረሙ አያለሁ። ምክንያቱም የፊታችን ክረምት ላይ ጓዙን ጠቅልሎ ይመጣል፣ ተሸክሞ ይመጣል። መስከረም ወር ላይ ፊርማ ያለው ውሰጂ በኢየሱስ ስም። ልክ እንዳለውም ባልጠበኩበት በዚህ በኮቪድ ሰዓት እኔ ይመጣል ብዬ አላሰብኩም። እንዳለውም የእግዚአብሔር መንፈስ ልክ እንደተናገረው ይኸው ልንፈራረም ኦሬዲ ጨርሰናል። ሃሌሉያ! ከስድስት ዓመት በኋላ ሉክ፣ ነገሩ ተዘግቶ እግዚአብሔር አምላክ መዝገብ መግለጥ ይችላል። የተዘጋ ነገር ያላችሁ እጃችሁን አንሶ ዛሬ በጌታ በኢየሱስ ስም እግዚአብሔር የተዘጋውን መዝገባችሁን ያየዋል። ሐሳባችሁን አትቀይሩ። የታመናችሁት ጌታ ተስፋ አትቁረጡ። ዛሬ አንድ አስደናቂ ነገር በሕይወታችሁ ላይ ይሆናል። አሜን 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 አሜን። መስከረም ወር ላይ ነው ይሄው አሁን ሊፈራረሙ። እግዚአብሔር አምላክ ስሙ ይባረክ። እኔ ግን ይህንን ወንድሜን ከየት እንደመጣ ምናልባት አንዳንድ ሰው አያምንም እኮ ምናልባት ከዚሁ ይሆናል ይላል። ከየት እንደመጣ ጠይቀዋለሁ። ይሄ ወንድሜ ልጁን ይሄ ወንድሜ ማን ነው ስም? ቴዎድሮስ። ከየት ሀገር መጣ? ከሰሜን አሜሪካ። ከሰሜን አሜሪካ። ለጌታ ከፍ ያለ እልልታ ስጡ። ሁል ጊዜ ሊመጣ ይፈልጋል። ይኸው መታወቂያውን። አዎ፣ የእሱ አይዲ ነው ይሄ። አንዳንድ ሰው ምስክርነቱ ላይ ያው ብዙ ዓለም ያለ ሰው ስለሚያየው በሶሻል ሚዲያ ያየዋል፣ በቴሌቪዥን ያየዋል። ስለዚህ በደንብ እንዲያረጋግጥ ነው። ይኸው ለስድስት ዓመት መምጣት ትፈልጋለህ፣ ግን መምጣት አልቻልክም አልቻልክም። እግዚአብሔር አምላክ ስሙ ይባረክ። እህታችን እንዳለችው ይሄው መጣ። አሁን ልትፈራረሙ ነው? ተነስታችሁ ለጌታ አጨብጭቡ። ክብር ለጌታ ይሁን። እግዚአብሔር ከተናገረ የማይሆን ነገር ምን አለ? ኢየሱስ ይባረክ። ጌታ ስሙ የተባረክ ይሁን። እጆቻችሁን አንሱ። እኔ ቃል አወጣለሁ በእነዚህ ላይ። አባት ሆይ እንግዲህ ከስድስት ዓመት በኋላ ተስፋ ቆርጠው ሳሉ እቺ እህታችን መጣ ተናግረሃት ከሆነ ዛሬ ቃሉ ተፈጽሟል። አሜን። ለዘላለም እግዚአብሔር ሆይ እንዳይለያዩ። አሁን ደግሞ የእሷን ፕሮሰስ እንድታፈጥ ነው። ባልተጠበቀ ሰዓት
አንድ እንድታረጋቸው ልጆችን እንድትሰጣቸው በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ስላረካ አመሰግናለሁ። በጌታ በኢየሱስ ስም አሜን። እግዚአብሔር እንደዚህ ነው የሚለኝ፣ በልጆች ባርካቸዋለሁ፣ ታላቅ ሰው አድርጋቸዋለሁ፣ በቅርብ ጊዜ ደግሞ ይቀላቀላሉ፣ አብሮ መኖር ይጀምራሉ። እቺን እቴን ወደ አሜሪካን ሀገር ስትሄድ እሱ ወዳለበት አይቻለሁ፣ ይሆናል በኢየሱስ ስም አሜን በሉ፣ አሜን በሉ። ለጌታ ክብር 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 ስጡ። ኢየሱስ የተባረከ ይሁን። ያደርጋል። የሚገርሙ ልጆችን ትወልድላለች። እግዚአብሔርን አመስግን። ደስ ይላችሁ። እጆቻችሁን አንሱና በኢየሱስ ስም ተባረኩ በሉ። አሜን። እግዚአብሔር ይባርካችሁ ወንድሜ፣ ተባረኩ። ደስ ብሎኛል በጣም። በሰላም ሄዱ። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። ተባረኩልኝ። ኦ እግዚአብሔር በባሮክ ተናገረው ቃል ተፈጸመ። ስሜ ናርዶስ ይባላል። የመጣሁት ከአዲስ አበባ ነው። የሆነልኝ ነገር 2011 የካቲት 30 ሲንግልስ ዴይ ሲጸለይ ነበር የመጣሁት። የዛኔ ስመጣ እግዚአብሔር ከጉባኤ መሃል ነው የጠራኝ ማለት ነው። ጠርቶኝ ለስድስት አመት ጓደኛሽን አሜሪካን ሰሜን አሜሪካ ላይ አየዋለሁ፣ ግን ሁልጊዜ መጣለሁ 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 እያለ ይቀራል። ዛሬ ግን እግዚአብሔር እናንተን አንድ ላይ ሲያረጋችሁ አየሁኝ። የጌታ መንፈስ እንደዚህ ይናገረኛል። አንድ ሰው እየተጻጻፋ ያለው ለዚች እህቴ ፕሮፌሰር እያረኩ እየተጻጻፋ ያለው የምትጻጻፊው ሰው ከአገር ውጭ ነው ያለው፣ ግን ሁልጊዜ እመጣለሁ ይላል። በዚህ አመት ይላል ያሳልፋል፣ በዛ አመት ይላል ያሳልፋል። እመጣለሁ እመጣለሁ ነው ነገሩ። የት ነው ያለሽው? አይ ፕሮፌሰር፣ እግዚአብሔር አምላክ ላንቺ የሚነግረኝ ነገር አለ። እህቴ እመጣለሁ ይላል ግን አይመጣም። ሁልጊዜ መጻጻፍ ነው ያንቺ ስራ። ሶስት ጊዜ እመጣለሁ ብሎ ካንስል አድርጓል። ከዚህ በፊት አሁን ደግሞ እመጣለሁ። ጌታ እንደዚህ ያለኝ አሁን እንዲመጣ ትፈልጊያለሽ ወይ? ከዚህ እኔ አሁን ፕሮፌሰር ካረኩበት ከዚህ ቀን ጀምሮ መተኛት አይችልም። አሜን። የተናገረው ቃል ይዘዋል። አሜን። አትይም አንቺ? አሜን። እኔ የእግዚአብሔር ባሪያ ከሆንኩኝ እውነት ወደዚህ ምድር እግዚአብሔር ጠርቶኝ መጥቼ ከሆነ እነዚህ ነፍሳቶች አይለያዩም። መስከረም ላይ ሲፈራረሙ አየኋቸው። በፍጹም አይለያዩም ብሎ አለ የእግዚአብሔር ሰው። መስከረም ወር ላይ ስትፈራረሙ አያለሁ። ምክንያቱም የፊታችን ክረምት ላይ ጓዙን ጠቅልሎ ይመጣል፣ ተሸክሞ ይመጣል። መስከረም ወር ላይ ፊርማ ያለው ውሰጂ በኢየሱስ ስም። የእግዚአብሔር ሰው እንደተናገረው ማለት ነው። ጓደኛዬ መጣ። አሁን ይሄ ኦሬዲ መስከረም ላይ ልንፈራረም ፕሮግራም አድርገናል። እግዚአብሔር ድንቅና ተአምር ነው ያደረገልኝ ማለት ነው። እግዚአብሔር ይባረክ፣ ስሙ ይባረክ። እኔ ለብዙዎች ምስክር ነኝ። ለብዙዎች የዛንለት ለብዙዎች ይሄ ትንቢት ለብዙዎች እየተነገረ ነበር፣ ግን እግዚአብሔር እኔን ያለኝ የዛኔ አትለያዩም ነው። አዲስ ሰው አይደለም ወደ ህይወትሽ የሚመጣው፣ በፊት የነበረውን እግዚአብሔር ያስተካክላል። እሱ ነው የህይወት አጋርሽ አለኝ። እንዳለኝም እውነት ድንቅና ተአምራት ሆኗል በቤቴ ማለት ነው። እግዚአብሔርን አመሰግናለሁ። እግዚአብሔር ይባረክ። ውይ እግዚአብሔርን ሰው እግዚአብሔር ከዚህ በላይ ክብር ይጨምርለት፣ ሞገስ ይጨምርለት። እግዚአብሔር በእኔ ላይ እንደተናግሮ ድንቅና ተአምራት እንደሆነ ሁሉ እሱም ያላሰበው ነገር ከዚህ በላይ በክብር ይገለጥ፣ በሞገስ ይገለጥ። ከዚህ በላይ ድንቅና ተአምራት እግዚአብሔር በእሱ ላይ ተጠቅሞ ይስራ ነው የምለው። ቤተሰቡ፣ ትዳሩ፣ ልጆቹ የተባረኩ ይሁን። ተፈጽሟል። ያው ኦልሬዲ አሁን ትንሽ ቀን ያለን ፕሮግራም ይዘናል ልንፈራረም እንዳለው ማለት ነው። መስከረም ላይ ሲፈራረሙ አየው ነው ያለው። ያው ከአንድ ሳምንት ምናምን በኋላ እንፈራረማለን ማለት ነው። ለሌሎች ወጣቶች እንደኔ ትንቢት ለተነገራቸው እግዚአብሔር ከአንዴ ካፉ ካወጣ ሰርቶ ነው የሚመለሰው። ሁሉም ወደዚህ ወደዛ ሳያወላውል እግዚአብሔር ያለውን ቀን መጠበቅ ነው። እግዚአብሔር ያላቸውን እንዲጠብቁ ነው ለሌሎች የምመክረው። የጌታ መንፈስ እንደዚህ ይናገረኛል። አንድ ሰው እየተጻጻፋ ያለው ለዚች እህቴ ፕሮፌሰር እያረኩ እየተጻጻፋ ያለው የምትጻጻፊው ሰው ከአገር ውጭ ነው ያለው፣ ግን ሁልጊዜ እመጣለሁ ይላል። በዚህ አመት ይላል ያሳልፋል፣ በዛ አመት ይላል ያሳልፋል። እመጣለሁ እመጣለሁ ነው ነገሩ። የት ነው ያለሽው? አይ ፕሮፌሰር፣ እግዚአብሔር አምላክ ላንቺ የሚነግረኝ ነገር አለ። እቴ እመጣለሁ ይላል ግን አይመጣም።
ሁሉ ጊዜ መጻጻፍ ነው ያንቺ ስራ። ሶስት ጊዜ እመጣለሁ ብሎ ካንስል አርጓል። አዎ እነት ነው። ከዚህ በፊት እነት ነው። አሁን ደግሞ በመጣለሁ። ጌታ እንደዚህ ያለኝ አሁን እንዲመጣ ትፈልጋለሽ ወይ? አዎ። ከዚህ እኔ አሁን ፕሮፌሳይ ካረኩበት ከዚህ ቀን ጀምሮ መተኛት አይችልም። አሜን አሜን። የተናገረው ቃል ይዟል። አሜን አትይም አንቺ? አሜን። ኦ ማማሪባ ያጂ አባ በጌታ በኢየሱስ ስም ጠራሁት። ጥራ ስላለኝ አሜን። ያዛት ጂሰስ እህቴ ማን ስምሽ? ናርዶስ። ናርዲ መስከረም ወር ላይ ስትፈራረሙ ያለው ምክንያቱም የፊታችን ክረምት ላይ ጓዙን ጠቅልሎ ይመጣል፣ ተሸክሞ ይመጣል። መስከረም ወር ላይ ፊርማ ያለው ውሰጂ በኢየሱስ ስም። አሜን። ለአንድ ሰው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።